ሰላም ውድ የዘ ሰክሬት ቤተሰቦች እንዴት ናችሁ? ኤፒሶድ ነኝ። ዛሬ ባዮሎጂ ግሬድ 10 ዩኒት 2 ፓርት 2 ወይም የመጨረሻውን ፓርት ይዤላችሁ መጥቻለሁ። ትንሽ እንደዘገየ አውቃለሁ፣ ለዛም ይቅርታ ጠይቃለሁ። እሺ፣ በውስጡ ከ2.7 እስከ 2.11 ያለውን ፓርት ነው በዛሬ ቪዲዮ የምንመለከተው። 2.7 የሚጀምረው ከፎቶሲንቴሲስ ነው። Photosynthesis ምንድነው? Photosynthesis is the process by which light energy is converted into chemical energy of organic molecule. is a process ሂደት ነው። light energy ወደ chemical energy የሚለወጥበት ሂደት ነው። ይህንን ደግሞ ማከናወን የሚችሉት ፕላንቶች ብቻ ናቸው። It involves the conversion of one form of energy into another. This process is called energy transduction. የአንድን ኢነርጂ ፎርም ወደ ሌላ ኢነርጂ ፎርም በሚለወጥበት ሰዓት ደግሞ energy transduction ብለን እንጠራዋለን። The leaves of green plant are the largest food factory on the earth. ይሄ የግሪን ፕላንቶች ሊፍ በምድራችን ላይ largest food factory ነው because የራሱ ምግብ በራሱ በተፈጥሮ ማዘጋጀት የሚችለው ፕላንት ብቻ እንደሆነ ይታወቃል። እነሱ ካመረቱ በኋላ ነው እኛ ወስደን እንደየፈለግን የምናቀናብረው። The product of leaves together with photosynthetic productivity of algae provide food that support nearly all life on the earth. በሊቭ አማካኝነት የሚመረተው ምግብ እንዲሁም ካልጌ የሚመጣው ለኛ በዋናነት ምግብ ሆኖ መጠቀም እንድንችል አስችሎናል። ለኛ ብቻ ሳይሆን ለእንስሶችም ለሁሉም ነገር መሰረት ናቸው። Plants prepare their own food by photosynthesis. Thus, they are called producer or autotrophs. ፕላንቶች የራሳቸውን ምግብ በራሳቸው ማዘጋጀት ይችላሉ። በዚህ ምክንያት ነው producers አምራቾች ወይም autotrophs self feeding ብለን የምንጠራቸው። Besides making food for themselves, plant produce excess food for vast consumer known as heterotrophs. የራሳቸውን ምግብ ለራሳቸው ከማዘጋጀታቸው በተጨማሪ ለሄትሮትሮፕስ ለኛ ለኦምኒቨረሶች ምግብ ከነሱ አልፈው ይሰጣሉ። ለዛ ፕላንት የህይወት መሰረት ናቸው። አሳድጉ ምን ባለው በምክንያት ነው ማለት ነው። The basic source of energy that the still life begin with sunlight. ግን ፕላንቶች መጀመሪያ ፕሮሰሳቸውን ለመጀመር ላይት ኢነርጂ ያስፈልጋቸዋል። ይህንን ላይት ኢነርጂ ደግሞ የሚያገኙት በተፈጥሮ ከሚወጣው ፀሐይ ወይም ከፀሐይ ነው። ሰንላይት ነች የዚህ ሁሉ ቁልፍ ነገር አስጀማሪ ማለት ነው። ሰንላይት is absorbed by green pigment known as chlorophyll. ይህ ሰንላይት አብዞርብ የሚደረገው ክሎሮፊል በምንለው ግሪን ፒግመንት ነው። It occurs when organisms bearing chlorophyll such as green algae and higher plants which enables them to trap solar energy and transform it into chemical energy. ሰንላይቶች አብዞርብ የሚደረጉት በግሪን ፒግመንት ክሎሮፊል ነው ብለናል። ይሄ ፓርት ደግሞ የሚገኘው በአልጌና በሃየር ፕላንት በምንላቸው ነው። ይሄ ሶላር ኢነርጂ ተጠቅመው ነው ማለት ነው ወደ ኬሚካል ኢነርጂ ትራፕ ካረጉ በኋላ የሚለውጡልን። ይሄን ፎቶሲንቴሲስ ለማከናወን የምንጠቀምበት apparatus ወይም መሳሪያዎች እና ማናቸው የሚለውን ስናይ the mesophyll layer of the leaf contains the largest number of chloroplasts and it is the best position to trap maximum amount of solar energy. ይህ ፓርቷ ላይ ነግሬያችሁ ነበረ። ሊፍ ሁለት ፓርት አለው፣ አውተር ሌየር እና ሚድል ሌየር። ሚድል ሌየር ውስጥ ሜሶፊል የምንለው ፓርት አለ። ፓላሳይድ ብዙ ክሎሮፕላስት ስለሚይዝ በዋናነት ለፎቶሲንቴሲስ ይጠቅማል ብዬ ነበር። እንዳውም ፒፒ ብላችሁ ያዙት፣ ፓላሳይድ ፎር ፎቶሲንቴሲስ ተባብለን ነበርና በዋናነት ይሄ ፎቶሲንቴሲስ የሚከናወነው ሜሶፊል ሌየር ኦፍ ዘ ሊፍ ነው። ምክንያቱም በውስጡ ብዙ የሆኑ ክሎሮፕላስቶችን ስለሚይዝ በዚያ አማካኝነት በደንብ ፀሐይን መሳብ ይችላል። ክሎሮፕላስት ግን ማን ነው? Chloroplast is an organelle which is enclosed by double membrane. Organelle ሲሆን የሴል ፓርት ነው። በምን የተሸፈነ ነው? በደብል ሜምብሬን የተሸፈነ ነው። and it is the basic tool for photosynthesis. ለፎቶሲንቴሲስ ቤዚክ ቱል ነው። ለምን ስንል ሁለት ፓርቶች አሉት በውስጡ። it contain two parts እነሱም ግራኔም እና ስትሮማ ብለን እንጠራቸዋለን። ግራኔም consists of stack of flattened sac which is called thylakoid. ግራኔም በውስጡ ታላይኮዶችን የያዘ ነው። ግራኔም ድርድር ነው። አንዱ ፍሬ የግራኔም ፓርት ታላይኮድ ተብላ ትጠራለች። ያ ታላይኮድ ደግሞ በሚደረደርበት ሰዓት ግራኒየም ብለን እንጠራዋለን። It is switchable for light dependent reaction. switchable የሚሆነው ደግሞ ለላይት ዲፔንደንት ሪአክሽን ነው። በሁለት አይነት ሪአክሽን አለ በፎቶሲንቴሲስ፣ ላይት ዲፔንደንት እና ላይት ኢንዲፔንደንት የምንለው። ላይት ዲፔንደንት የምንለው ስቴጅ የሚከናወነው ግራኒየም የምንለው ፓርት ውስጥ ነው። The granium contain chlorophyll
enzyme and cofactors that are participate to light dependent reaction የግራኒየም በውስጡ ክሎሮፊሎችን ኢንዛይም እና ኮፋክተርን ይዛል ለላይት ዲፔንደንት ስቴጅ የሚጠቅሙ ማለት ነው። ሁለተኛው ስትሮማ ነው። ስትሮማ is a jelly like colorless matrix which is a site for carbohydrate synthesis through carbon fixation ጄሊ የሆነ ዘለግላጋማ የሆነ ስትራክቸር ነው ያለው። ይህ ፓርት ደግሞ ላይት ኢንዲፔንደንት ስቴጅ የሚከናወንበት ወይም ካርቦሃይድሬት ግሉኮስ የምንለው ፓርት የሚመረትበት ነው። ምን በምንለው ፕሮሰስ? ካርበን ፊክሴሽን በምንለው ፕሮሰስ። ያው ዲፕሊ ስለ ፎቶሲንቴሲስ አይገባም መጽሐፋችሁ፣ በቀጣዩ ክላስ የምትመለከቱት ይመስለኛል። it is suitable for light independent reaction suitable የሚሆነው ቅድምም እንደተናገርኩት ለላይት ኢንዲፔንደንት ስቴጅ ነው። The sugar produced in stroma is directly or indirectly converted to all organic compounds like protein, lipid and extra. በዋናነት ያው የመጨረሻ ግባቸው ሹገርን ለማምረት ወይም ግሉኮስ የምንለው ነገር ለማምረት ነው። ግን እንደ የፕላንት ታይፑ የሚያመርቱት ይለያያል። ለምሳሌ ካርቦሃይድሬት ሊያመርቱ ይችላሉ፣ ፕሮቲን ሊያመርቱ ይችላሉ። ምስር ምናምን አሁን ሲበሉ ፕሮቲን ነው የምታገኙት ቢኮዝ ፕሮቲን ስለሚመረት ነው። ሰንፍላወር ብታዩ ሊፒድ ነው የሚኖረው። ድንች ብታዩ ስታርች ወይም ካርቦሃይድሬት የምንለው ፓርት ነው። ሶ እንደ የፕላንት አይነቱ ነው የሚለያየው ማለት ነው። እዚህ ጋር የክሎሮፕላስት ፓርት አለ። አንዷ ፍሬ እንደምትመለከቱት ታላይኮይድ ትባላለች። ይሄ ድርድሩ ደግሞ ግራኒየም ብለን እንጠራዋለን። ሉመን አለ፣ ኢንሳይድ ታላይኮይድ የሚገኝ ላሜላ የምንለው ፓርት አለ፣ ኢነር ሜምብሬን አለ፣ አውተር ሜምብሬን አለ። ደብል ሜምብሬን ነው ብለናል ክሎሮፕላስት። በሁለቱ መሀል ደግሞ ስፔስ አለ። ያ ሁሉም የራሱ ጠቀሜታ ይኖረዋል፣ ግን በዋናነት እናንተ ማወቅ ያለባችሁ ይሄንን ነው። እሺ ታዲያ እንዴት ነው ላይትን አብዞርብ የሚያደርጉት ክሎሮፕላስት ውስጥ ብለን ስንመለከት the chloroplast contain chlorophyll particularly chlorophyll A and B carotenoid የምንለውን ፓርት and other light absorbing accessory pigment capable of light at different wavelengths ይሄ ክሎሮፕላስት በውስጡ ክሎሮፊሎችን ይዛል። ክሎሮፊል አንድ አይነት ነገር አለ። ክሎሮፊል A የሚባል አለ፣ ክሎሮፊል B የሚባል አለ፣ ካሮቲኖይድ የሚባል አለ። እነኛ አክሰሰሪ ፒግመንቶች ላይትን አብዞርብ ለማድረግ እንደ የዌቭሌንግዝ መጠኑ ያስችሉናል። ምክንያቱም የተለያየ ዌቭሌንግዝ መጠን ስላለ the light absorbing pigment of chloroplast absorb most of visible light ranging from 400 up to 700 nanometer ላይት አብዞርቢንግ ፒግመንቶቹ ቪዚብል የምንለውን ከ400 እስከ 700 ናኖሜትር የሚገኘውን አብዞርብ ያደርጋሉ። ማክሲመም የሆነው ዌቭሌንግዝ from 400 to 500 and 600 to 700 ብሉና ሬድ ላይት ሪስፔክቲቭሊ አብዞርብ የሚደረጉበት ነው። እዚህ ጋር እንደምትመለከቱት ከ400 እስከ 500 ብሉ ላይ ሃይ የሆነ ግራፍ ነው ያለ። እንዲሁም ከ600 እስከ 700ም ሃይ የሆነ ፓርት አለ። እነኚህ ፓርት ነው በደንብ አብዞርብ የሚያደርግልን ላይቱን ማለት ነው። Light ranging from 500 up to 600 nanometers that include green light is not absorbed እዚህ ጋር ቁልፍ ነገር ነው ያለው። ከ500 እስከ 600 ናኖሜትር በሚገኝበት ፓርቲክል ላይት አብዞርብ አይደረግም። አሁን እዚህ ጋር ስትመለከቱ ግሪን ነው አይደል? ከ500 እስከ 600 ግራፉንም ስታዩት ሃይ የሚሆንበት ሳይሆን ሎው የሚሆንበት ፓርት ነው። እዚህ ጋር አብዞርብ አይደረግም። it is rather reflected. This is the reason why leaves look green. እዚህ ፓርት ላይ ከ500 እስከ 600 ላይት አብዞርብ ሳይሆን የሚደረገው ሪፍሌክት ነው የሚደረገው። አይሳብም፣ ይንጸባረቃል። በዚህ ምክንያት ነው ሊቭ ለኛ ግሪን ሆኖ ወይም አረንጓዴ ሆኖ የሚታየን። እቺ ነገር ቁልፍ ስለሆነች እንዳትረሱ። Mechanism of photosynthesis. Photosynthesis consists of a number of photochemical and enzymatic reactions. Photosynthesis በውስጡ የተለያዩ ፎቶኬሚካል እና ኢንዛይማቲክ ሪአክሽኖችን ይዛል። ነገር ግን ጠቅለል ስናደርገው it is the same total of the following two sub reaction በዋናነት ሁለቱን ሰብ ሪአክሽኖች ያከናውናል። የመጀመሪያው ላይት ሪአክሽን or light dependent stage የምንለው ሲሆን it takes place in the granium ቅድምም ተናግሬያለሁ። ይህ ፕሮሰስ የሚከናወነው ግራኒየም የምንለው ስቴጅ ውስጥ ነው። the granium is organized as photosystem and electron transporting system ይሄ ግራኒየም ኦርጋናይዝድ የሆነ ነው። በውስጡ ፎቶሲስተም እና ኢቲኤስ ወይም ኤሌክትሮን ትራንስፖርቲንግ ሲስተምን ይዛል። the photosystem consists of chlorophyll that absorbs sunlight maximally at blue and red range of light spectra
ይሄ ፎቶሲስተም በውስጡ ክሎሮፊሎችን አክሰሰሪ ፒግመንት ሪአክሽን ሴንተር የምንለውን ፓርት ይይዛል እና ይሄ ደግሞ ላይትን በተለይ ብሉና ሬድ አካባቢ በደንብ አብዞርብ ማድረግ እንዲችል ያስችላል። ኤሌክትሮን ትራንስፖርት ሲስተም የምንለው ደግሞ ኤቲፒ ወይም ኢነርጂ የምንለውን ፓርት የሚያመርት ነው። እዚህ ጋር እንዴት ነው መሰላችሁ ላይት ኢንዲፔንደንት ስንል አሁን በላይት ኢንዲፔንደንት የሆነ ፕሮዳክት ሲመረት ለላይት ኢንዲፔንደንቱ እንደ ግብአት ነው የሚያገለግለው። ላይት ዲፔንደንቱ ላይ ሪአክሽን ተፈጥሮ ለምሳሌ ኤቲፒ ተመረተ አይደል? ይሄን ኤቲፒ ደግሞ ላይት ኢንዲፔንደንቱ እንደ ግብአት ተጠቅሞ ነው ፕሮሰሱ የሚቀጥለው ማለት ነው። እሺ ግን አሁን ይሄ አብዞርብ የተደረገው ላይት ምንድነው ጥቅሙ? ለምን አብዞርብ መደረግ አስፈለገው ስንል ሁለት ጥቅሞች አሉት በዋናነት በክሎሮፊል አብዞርብ የሚደረገው ላይት። የመጀመሪያው ስፕሊት ኦፍ ዋተር ሞለኪውል ኢንቱ H+, H- and O2 this is known as photolysis። ይሄ የፀሐይ ብርሃን ውሃን መከፋፈል እንድንችል ፕላንቶች አሉ ውሃ እናጠጣቸዋለን አይደል? ፀሐይ ብርሃንም ያገኛሉ። ፀሐይ ብርሃን ላይት ዲፔንደንት ስቴጅ ላይ ይሄድና የውሃ ፎርሙላ ምንድነው? H2O አይደለ? ሃይድሮጅን እና ኦክሲጅን ብሎ ይከፍልልናል። ሃይድሮጅኑ ወደ H+ እና ወደ H- ይከፈላል። ኦክሲጅኑ ደግሞ ምንም ስለማይጠቀሙበት ወደ አትሞስፌር ይለቀቃል። ለዛ እኛ ከፕላንቶች ኦክሲጅንን እየወሰድን ካርቦን ዳይኦክሳይድን እንሰጣቸዋለን ማለት ነው። The excite electron H- in the chlorophyll molecule to the higher energy level which pass down the electron transport system and generate high energy ATP molecule። ይሄ ሃይድሮጅን ወደ H+ እና H- ከተከፈለ በኋላ ያው H+ ፕሮቶን ነው የሚባለው፣ H- ደግሞ ኤሌክትሮን ነው የሚባለው። ኤሌክትሮኑ ቼን ይሰራል። H+ን ተጠቅመን ATP እናመርታለን። ግን ATPን እና H+ ምን ይሆናል? the ATP and H+ harvested during light reaction will be used as input in the stroma where conversion of CO2 to carbohydrate takes place። ይሄ በላይት ዲፔንደንት ሪአክሽን የተመረተው ከላይ እንደምትመለከቱት በላይት ዲፔንደንት ATP እና H+ አለን። ሃርቨስት ተደርገው ለምን ኢንፑት ይሆናል? ለላይት ኢንዲፔንደንት ሪአክሽን ወይም ስትሮማ ውስጥ ለሚከናወነው ሪአክሽን ይጠቅመናል። ላይት ኢንዲፔንደንት ሪአክሽን ውስጥ የሚከናወነው ደግሞ ፕላንቶች ካርቦን ዳይኦክሳይድን ነው የሚፈልጉት ወይም እነሱኛ ልክ ኦክሲጅንን እንደምንፈልገው ካርቦን ዳይኦክሳይድን ያስገቡና ወደ ምን ይለወጣል ማለት ነው? መጨረሻ ላይ ወደ ካርቦሃይድሬት ወይም ወደ ፕሮቲንም ሊሆን ይችላል፣ ወደ ሊፒድ፣ ወደ ተለያዩ ኦርጋኒክ ሞለኪውሎች ቼንጅ ያደርግልናል ማለት ነው። ሁለተኛው ዳርክ ሪአክሽን ወይም ላይት ኢንዲፔንደንት የምንለው ነው። it also known as light independent stage because it can occur in the absence of light as long as there is sufficient amount of H+ and ATP supplied from light reaction። ዳርክ ሪአክሽን የተባለው ልጆች በማታ ስለሚከናወን አይደለም፣ ፀሐይ ብርሃን በሌለበት ጊዜ የሚከናወን ሪአክሽን ነው እንጂ ማታ ብቻ የሚከናወን ሪአክሽን አይደለም። ላይት ኢንዲፔንደንት የምንለው ግን ፀሐይ ብርሃን በሌለበት ወቅት የሚከናወን ሪአክሽን ነው። ይህም ፀሐይ ብርሃን ከሌለ ከላይት ዲፔንደንት ስቴጁ የመጣለት ATP እና H+ ካለ ሪአክሽኑ መከናወን ይችላል። የት ነው የሚከናወነው? in the stroma of chloroplast። the dark reaction and enzymatic reaction H+ indirectly combines with CO2 in the stroma of chloroplast. This process is known as carbon fixation። ከላይት ዲፔንደንት ሪአክሽን የመጣው ATP H+ ስትሮማ ውስጥ ከሚገኘው ካርቦን ዳይኦክሳይድ ጋር አንድ ላይ ጆይን የሆነና ግሉኮስ ይፈጠራል። ይሄ ፕሮሰስ ደግሞ ምን ተብሎ ይጠራል? ካርቦን ፊክሴሽን ብለን እንጠራዋለን። ግሉኮስ ኦር ካርቦሃይድሬት ኢዝ ዘ ኢሚዲየት ሪዛልት ኦፍ ዳርክ ሪአክሽን። ከዛ በቀጥታ ወይ ግሉኮስ ወይ ካርቦሃይድሬት ኢሚዲየት ሪዛልት ሆነው ይመረታሉ ማለት ነው። the overall chemical reaction of photosynthesis can be summed up in the following equation። አጠቃላይ ፕሮሰሱ ይሄ ነው። ካርቦን ዳይኦክሳይድ ከኛ ይወስዳሉ፣ ውሃ እናጠጣቸዋለን። በክሎሮፊል አማካኝነት የፀሐይ ብርሃን ይሳባል። የፀሐይ ብርሃን ምንድነው ጠቀሜታው አለን? ይሄንን ውሃ ወደ H+ H- ኦክሲጅን ይከፋፍልልናል። ካርቦን ዳይኦክሳይድ ስትሮማ ውስጥ አለ። ይሄ በላይት ዲፔንደንት ስቴጅ ATP መሰረታል አለን፣ ሃይድሮጅንም ይኖራል። ከዛ ላይት ኢንዲፔንደንት ጋር ይሄድና ከዚህ ካለው ካርቦን ዳይኦክሳይድ ጋር ካርቦን ፊክሴሽን የሚባል ፕሮሰስ ተፈጥሮ ምን ይመረታል? መጀመሪያ ግሉኮስ
ወይም ካርቦሃይድሬት እንደየፕላንቱ ፕሮቲንም ሊሆን ይችላል እሺ እዚህ ጋር ወይ ሊፒድም ሊሆን ይችላል እንደየታይፑ ነው እና ምንን ይሰጠናል እንደ ውጤት ኦክሲጅን ምክንያቱም እዚህ ጋር የተከፈለው ወደ ሃይድሮጅን እና ኦክሲጅን ከተከፈለ በኋላ ኦክሲጅንን ለምንም ስለማይጠቀሙበት as a byproduct ሆኖ ይወጣል ሶ ውጤቱ ግሉኮስ እና ካርቦን ኦክሲጅን ይሆናል ማለት ነው ምንም በመጠቀም ውሃንና ካርቦን ዳይኦክሳይድ እንዲሁም የፀሐይ ብርሃንን ይሄ በአጠቃላይ የፎቶሲንቴሲስ ስራ ነው ስለ ላይት ዲፔንደንት ኢንዲፔንደንት እንዳረሱ ክሎሮፕላስት ለፎቶሲንቴሲስ መሰረት እንደሆነ ስትሮማን ግራኒየም ውስጥ ታላይኮይድ እንዳለ ነኝም ቤዚክ ነገሮች አስታውሱ እሺ ሁለተኛው ርዕሳችን ቴስቲንግ ዴይሊ ፎር ስታርች ነው አንድ ቅጠል ስታርች አለው ወይስ የለውም የሚለውን የምናጣራበት ፕሮሰስ ነው ምክንያቱም ቅጠሉ ምግብን ያመረተ ከሆነ ስታርች ይኖራል ፕላንቶች ፕሮሰሳቸውን አከናውነው ምግባቸውን ካመረቱ በኋላ ለሚፈልጉበት ነገር ይጠቀሙና ምግቡ ሲበቃቸው ስቶር ያደርጉታል ስቶር የሚያደርጉት ደግሞ ስታርች በመንለው ፕሮሰስ ነው እኛም እኮ ምግብን በላና የሚያስፈልገን ነገር ከተጠቀመን በኋላ ግላይኮጅን ወደ ምንለው ፓርት ተለውጦ ምግቡ ይቀመጣል እነሱ ደግሞ ወደ ስታርች ለውጡታል ሶ ሊቭ ስታርች ካለው ፎቶሲንቴሲስ ያከናወነ ነው ስታርች ከሌለው ደግሞ አይደለም እንላለን ግን ታዲያ እንዴት ነው ስታርች አለው ወይስ የለውም የሚለውን እናጣራው የሚለውን እኔ To demonstrate photosynthesis in leaf is testing a leaf for starch. አንድ ቅጠል ምግብ እያዘጋጀ ነው የሚለውን ለማወቅ ስታርች አለው ወይም የለውም የሚለውን ነው የምናየው እንዴት ስንል you can easily see the effect of iodine solution on starch if you put the solution in starch like piece of bread or potato slice a blue black color will be developed confirming the presence of starch አዮዲን ሶሉሽን የምንለው አለ ስታርች መኖርና ለመኖርን የሚያሳየን ነው የሆነ ድንች ቁራጭ ድንች አምጥታችሁ ወይ ዳቦ አምጥታችሁ ይሄን አዮዲን ሶሉሽን ጠብ ብታረጉበትና ብሉ ብላክ የሆነ ከለር የሚያመጣ ከሆነ ይሄ ነገር በርግጥ ስታርች አለው እንላለን የማያመጣ ከሆነ ደግሞ ስታርች የለውም ግን አሁን ቅጠሉን ቆርጠን ይሄን ፕሮሰስ እናከናውን የተለያየ ስቴፖች አሉት ስቴፑን እንመልከትና ወደ ሴሉ እንመጣለን to check whether the leaf test for starch እነኚህ ፕሮሰሶች አሉ the first detach a leaf from a plant መጀመሪያ ከፕላንቱ ላይ ቅጠሉን እንቆርጣለን ሁለት put the leaf in a boiled water for 30 seconds to kill the leaf it is used to remove the cuticle of the leaf ፓርት 1 ላይ ምን አለ ሊፍ ከቲክል የምንለው ፓርት አለ ኤፒደርሚሱ በከቲክል የተሸፈነ ነው ለምን ውሃ እንዳይባክንና የፀሐይ ብርሃን ትራንስፓረንት ሆኖ እንዲያልፍ ብለናል ሶ ይሄ ከቲክል ግን ካለ አዮዲን ሶሉሽኑን ብንጨምር ብዙም አያሳየንም በፈላ ውሃ ውስጥ ለ30 ሰከንድ ቅጠሉን ከተን እናወጣዋለን ለምን ይጠቅመናል እንደዛ ማድረጋችን ከቲክል የምንለውን ፓርት ሪሙቭ ለማድረግ ያስችለናል ሶስተኛው place the leaf in ethanol solution ethanol ማለት አልኮል የምንለው ነው ለምን ethanol solution ውስጥ መጨመር አስፈለገ to remove the chlorophyll pigment because the green pigment in chlorophyll that interfere for the color effect of iodine ethanol solution ውስጥ እናጨምረው ሊቡ ዲከለራይዝ ነው የሚሆነው ወይም ከለሩን ነው የሚያጣው ይሄ ግሪን ፒግመንት የምንለው ይታጣባል ግሪን ፒግመንቱ ካለ አዮዲኑን ኢፌክት ማየት ስለሚከብደም ማለት ነው አራተኛ ዲፕ ዘ ዲከለራይዝድ ሊቭ ኢንቱ ኮልድ ዋተር ቱ ሶፍትን ሊቡን ሶፍት ለማድረግ ይህንን ዲከለራይዝድ የሆነውን ቀዝቃዛ ውሃ ውስጥ እንጨምረዋለን በመጨረሻም አድ አዮዲን ሶሉሽን ኦን ዘ ሊፍ አዮዲን ሶሉሽኑን እንጨምራለን ኢፍ ዘ ከለር ኦፍ ዘ ሊፍ ተርን ብሉ ብላክ የሊቡ ከለር ወደ ብሉ ብላክ ከተለወጠ it show the presence of starch in the leaf ይሄ ምንን ያሳያል ሊቡ ስታርች አለው እንላለን ወደ ብሉ ብላክ የማይቀየር ከሆነ ደግሞ ስታርች የለውም ማለት ነው ያው እዚህ ጋር በስዕሉ እንደምትመለከቱት መጀመሪያ የፈላ ውሃ ውስጥ ለ30 ሰከንድ እንጨምረዋለን ከዛ አልኮል ውስጥ እዚህ ጋር አረንጓዴ ነበር አቀጣሉ እዚህ ጋር ግን ከለሩ አረንጓዴነቱ ትቷል ዲከለራይዝድ ሆነ እንላለን ከዛ ቀዝቃዛ ውሃ ውስጥ ለማለስለስ እንጨምረዋለን በመጨረሻ አዮዲን ሶሉሽን እንጨምራለን ይሄንን ይመስላል እሺ ሌላው ርዕሳችን ስለ ፎቶሲንቴሲስ እና ቴስቲንግ ፎር ስታርች ኦፍ ሊፍ አይተናል አዲስ ርዕስ ነው ይሄ ደግሞ ትራንስፖርቲንግ ፕላንቶች እንዴት ነው ትራንስፖርት የሚያደርጉት ለምን ትራንስፖርቴሽን አስፈለገ በውስጣቸው ሚላውን እንዴ just like animals plant need the transportation of different material used the main source for photosynthesis like water
gas, mineral and nutrient. Like እንደ አኒማል ፕላንቶች የራሳቸው ትራንስፖርቴሽን ያስፈልጋቸዋል። ምክንያቱም ለምሳሌ ለፎቶሲንቴሲስ የሚጠቀሙበትን ውሃ፣ ጋዝ፣ ሚኒራል፣ ኒውትሪንቶች ከአንድ ቦታ ወደ ሌላ ቦታ ትራንስፖርት መደረግ አለባቸው። ሃየር ፕላንትስ ዩዝድ ደብል ትራንስፖርት ሲስተም ወይም vascular bundle to transport water, mineral and food from root, leaf and stem. ሃየር ፕላንት የምንላቸው ፕላንቶች አሁን ይከፈላሉ ቫስኩላር በንድል ያላቸውና ነን ቫስኩላር የሆኑ ብለን። እነኚህ ሃየር ፕላንቶች ግን ቫስኩላር ያላቸው ወይም ዳብል ትራንስፖርት ሲስተም ያላቸው ብለን እንጠራቸዋለን። ውሃን፣ ሚኒራልን፣ ፉድን ካንዱ ወደ ሌላው ለማጓጓዝ ማለት ነው። The vascular bundle consists of two systems of vessels, namely xylem and phloem. ይሄ ቫስኩላር በንድል ሁለት ሲስተሞችን ይይዛል። እነማንን? xylem እና phloem የምንላቸው። እሺ xylem ለምን ይጠቅማል? phloemስ የሚለውን ስናይ xylem is responsible for transporting or carrying water and mineral ion from soil to different part of plant. xylem responsible የሚሆነው ውሃንና ሚኒራልን ከአንዱ ወደ አንዱ ትራንስፖርት ለማድረግ ነው። ምንና ምን? water and mineral። ይሄ ነው ቁልፉ። it consists of elongated dead cell joined end to end from continuous vessel። consist የሚያደርገው ደግሞ elongated የሆነ ሊቪንግ ሴል ሳይሆን ዴድ ሴል ነው ኢንድ ቱ ኢንድ የተያዘ ማለት ነው። ትራንስፖርት ለማድረግ ደግሞ የሚጠቅመው ውሃንና ሚኒራልን ነው። ሁለተኛው ፍሎም ነው። ፍሎም is responsible for transporting of organic material። ሪስፖንሲብል የሆነው ይሄ ደግሞ ኦርጋኒክ ማቴሪያልን ትራንስፖርት ለማድረግ ወይም ፉድ የተመረተው ምግብ ከአንዱ ወደ አንዱ made by plant during the process of photosynthesis። በፎቶሲንቴሲስ ምክንያት የተመረተው ምግብ ከአንዱ ወደ አንዱ ነው የሚያጓጉዙልን። it consists of living cell arranged end to end and allow transport of food up and down in plant። consist የሚያደርገው living cell arranged end to end በመጨረሻ ለመጨረሻ የተያዙ living ሴሎችን። xylem dead cell ነው እንዳትረሱ። phloem ግን living cell ነው እና ፉድን ከላይ ወደ ታች መጓዝ እንዲችል ያስችላል። The process in which organic material or food get transported in a plant is known as translocation። እዚህ ጋር ያዙ። ምግብ ወይም ይሄ ኦርጋኒክ ማቴሪያል ከአንዱ ወደ ሌላ ቦታ ሙቭ በሚያደርግበት ሰዓት ምን ብለን እንጠራዋለን? ትራንስሎኬሽን። ብዙ ሰው ትራንስፓይሬሽን እና ትራንስሎኬሽን ይምታታበታል። ትራንስፓይሬሽን ውሃ ሎስ ሲሆን ወይም ውሃ ሲተን ነው። ምግብ ግን ከአንዱ ቦታ ወደ ሌላ ቦታ ሙቭ በሚያደርግበት ሰዓት ትራንስሎኬሽን ብለን እንጠራዋለን በፕላንቶች። in different plants the food stored in different way። በተለያየ ፕላንቶች ፉድ ስቶር የሚሆንበት በተለያየ ፓርት ኦፍ ፕላንት ነው። and place example stem of sugar cane, stem tuber of sweet potato is sweet. this is because sugar synthesized in the leaf converted to starch። ለምሳሌ አገዳም ብትመለከቱ እና ሚጣጢስ ወይም ይሄ ስኳር ድንች ሚላውን ብትመለከቱ ይጣፍጣሉ በምትበላቸው ግንዳቸውን ስትበሉት። ምክንያቱም ለምንድን ነው? በፎቶሲንቴሲስ አማካኝነት ሲንቴሳይዝ የተደረገው ይሄ ሹገሩ ስቶር የሚሆነው እዛ ፓርት ላይ ስለሆነ ነው። ወይ ስቲሙላይ ለምሳሌ ደግሞ ቀይ ስርን ብትመለከቱ ስሩ ላይ ነው ስቶር የሚሆነው። ለዛ እሱም ፓርት ስንበላ ምግብነት አለው ማለት ነው። እንደ የሚያጠራቅሙበት ቦታ ይለያያል ማለት ነው። we human beings take advantage of food in this storage organ. starch from plant is a good source of energy። እኛ ሰዎች የምንበላው እነሱ ስቶር የሚያደርጉትን ነው ማለት ነው። ማለት አሁን ለምሳሌ ብርቱካን ዛፍ ቢኖር ብርቱካኑና የምትበሉት እነሱ ስቶር ያደረጉት ፓርት ነው። የራሳቸውን ፕሮሰስ አከናውነው ያስቀመጡትን እኛ ወስደን እንበላለን እንጂ እኮ ቅጠሉን አንበላም። ቅጠሉማ ምግብ የሚዘጋጅበት ፓርት ነው እንጂ ስቶር የሚደረግበት ፓርት አይደለም። ሰው እኛ የምንጠቀመው እነሱ ስቶር ያደረጉትን ወይም ስታርች ብለን የምንጠራትን ፓርት ነው። ለዛ ነው እኛ የራሳችንን ምግብ አናዘጋጅም የሚባለው፣ ከነሱ ወስደን ነው የሚባለው። በዚህ ምክንያት ነው። mechanism of transporting plant ምን አይነት ሜካኒዝም ነው ያለው የሚለውን ስናይ የመጀመሪያ uptake of water and mineral እንዴት ነው ውሃንና ሚኒራልን የሚወስዱት የሚለውን እንይ። water absorbed from the soil first enter the roots through root hair። በመጀመሪያ ውሃ አፈር ውስጥ ያለው ውሃ በሩት ሄር እዚህ አሁን እንደምትመለከቱት አፈር አለ አይደል? አፈር ውስጥ ምን አለ? H2O ወይም ውሃ አለ። ሩት ሄር በምንለው ፓርት ውሃው አብዞርብ እየተደረገ ይወሰዳል። there are elongated በጣም ስር የሰደዱ single cells that provide a large surface area allowing more water to enter into the roots።
Mineral also enter the root together with water. This process is known as absorption. እነኝ ረጃጅም የሆኑ ሲንግል ሴል ሌየር ያላቸው ሩት ሄር አሉ ላርጅ ሰርፌስ ኤሪያን ያላቸው ለምን ውሃን በደንብ አብዞርብ ለማድረግ ከውሃ ጋር ተያይዞ ደግሞ ሚኒራሎች ካሉ አፈር ውስጥ እሱንም አብረው አብዞርብ ያደርጋሉ ይሄን እንዲ የሚወስዱበት አፕቴክ የሚያደርጉበት ፕሮሰስ አብዞርቤሽን ብለን እንጠራዋለን water entering the root pass from cell to cell either by osmosis across the cell membrane in cytoplasm or freely flow by diffusion along the porous cell wall ውሃው ኢንተር ካደረገ በኋላ ወደ ሩቱ ውሃው እዚህ ጋር ወደ ሩቱ ከገባ በኋላ ካንዱ ሩት ሴል ወደ ሌላ ወደ ተለያየ ፓርት የሚጓዝበት ደግሞ በኦስሞሲስ ሊሆን ይችላል ምናልባት ኦስሞሲስ ማለት ውሃ ሙቭ የሚሆንበት ነው ወይ ደግሞ ዲፊውዝም አድርጎ ካንዱ ወደ አንዱ ሊጓዝ ይችላል ግን ኦስሞሲስ ምንድነው ስንል osmosis is the movement of water molecule from the region of higher concentration of water to lower concentration of water osmosis የውሃ ብቻ ሙቭመንት ነው ይሄ ውሃ ደግሞ እንደነው ሙቭ የሚያደርገው ሃይ ኮንሰንትሬሽን ካለበት ወደ ሎ ኮንሰንትሬሽን ዋተር በሚጓዝበት ሰዓት osmosis ተፈጠረ እንላለን absorption of water by root hair cell because soil has high water concentration than the root hair cell thus water is moving from the soil to root hair by osmosis absorption of water እንዴት ነው root hair አለ ውሃው አለ ውሃ እዚህ ጋር ቆይ ወደ ሴሉ ልመልሳችሁና አፈር ውስጥ ብዙ ውሃ አለ ምን ውስጥ ካለው አንፃር ሩት ሄር ውስጥ ካለው አንፃር የቱ ይበልጣል አፈር ውስጥ ያለው ውሃ ስለዚህ ኦስሞሲስ ማለት ደግሞ ምንድነው አልኩኝ ከሃየር ኮንሰንትሬሽን ኦፍ ዋተር ወደ ሎወር ኮንሰንትሬሽን ኦፍ ዋተር የሚጓዝበት ሂደት ነው ስላልኩኝ ከአፈሩ ወደ ሩት ሄር ሴሉ ኦስሞሲስ በመንለው ፕሮሰስ ይጓዛል ማለት ነው Once water entered the root hair cell, it moves from one cell to another cell by osmosis until it reaches xylem vessel. And the root hair ውስጥ ከገባ በኋላ xylem vessel ጋር እስኪደርስ ድረስ ካንዱ root hair cell ወደ ሌላው የሚጓዘው በምን አይነት ፕሮሰስ ይሆናል ማለት ነው ኦስሞሲስ በምንለው ፕሮሰስ ነው ግን የቱ ጋር እስኪደርስ አልኩኝ xylem vessel ጋር እስኪደርስ Water in the root to xylem is pulled upward passively by transpiration pull. This is pulling force caused by transpiration. ውሃው ግን ከሩቱ ወደ xylemu የሚሄድበት ፎርስ ትራንስፓይሬሽን ፑል ብለን እንጠራዋለን ወይም በትነት አማካኝነት አሁን እንዴት ነው የሆነ ቦታ ላይ እቃ አስቀመጥኩኝ እዛው እቃው ያለ እቃውን ሳላነሳ አዲስ እቃ ማስቀመጥ አልችልም ልክ እንደዛ ነው ትራንስፓይሬሽን የሚሰራው ትራንስፓይርስ በሚያደርጉበት ሰዓት ውሃው በሚተንበት ሰዓት አንዱ ቦታ እየለቀቀ ይመጣና ውሃው ከስር እየተሳበ ወደ ላይ መውጣት እንዲችል ያስችላል it is the main force responsible for the water passing all the way from the root to the leaves through xylem vessel ይሄ ዋና ፎርስ ነው ከሩቱ ወደ ሊቭ እንዲመጣ በxylem vessel አማካኝነት የሚያደርግልን during transpiration water that evaporate from the leaf serve as mechanism to pull or drag water from the root transpiration በሚከናወንበት ሰዓት ውሃው evaporate ይሆናል ከቅጠሎቹ ከዛ በኋላ evaporate ሲሆን ደግሞ መተካት አለበት እንዲተካ ከስር እየተሳበ ይወጣል ማለት ነው ነገር ግን mineral enter the root in the ionic charge form either passively or actively ሚኒራሎች ግን ከስር በሚወሰዱበት ሰዓት አንዳንዴ ፓሲቭሊ ሊሆን ይችላል አንዳንዴ ደግሞ አክቲቭሊ ሊሆን ይችላል ፓሲቭሊ ከሆነ ኢነርጂ አይጠይቅም ምክንያቱም ሃይ ኮንሰንትሬሽን ያለው ዝም ብሎ ወደ ሎ ለምሳሌ የሆነ ብዙ ካለበት ትንሽ ወዳለበት መሄድ ይቀላል ትንሽ ካለበት ብዙ ወዳለበት ለመሄድ ግን ግዴታ ግፊት ይፈልጋል ወይም ኢነርጂ ይፈልጋል so they are taken actively ካልን ወይም አክቲቭሊ ነው የሚሄደው ካልን ግን ምን ይፈልጋል ግዴታ ሴል ስፔንድ ኢነርጂ ማግኘት አለበት ኃይል ተጠቅመን ነው አክቲቭሊ የሚጓዝ ከሆነ when the concentration is higher in plant cell than outside the cell therefore accumulation of salt or their ion occur as a result of active transport or against concentration gradient ከፕላንት ሴሉ አውትሳይድ ያለው ሴል የሚያንስ ከሆነ ኮንሰንትሬሽኑ ግዴታ አክቲቭ ትራንስፖርትን መጠቀም አለብን ያው
ሁለት አይነት ትራንስፖርት ሲስተም አለ እዚህ ጋር ልንገራችሁና ፓሲቭ እና አክቲቭ የምንለው ፓሲቭ ኢነርጂ አይፈልግም ልክ እንደ ዲፊውዥን ኦስሞሲስን ስትመለከቱ ሁሌ ከሃየር ኮንሰንትሬሽን ወደ ሎወር ኮንሰንትሬሽን ስለሚሄዱ ምንም ግፊት ሳይፈልጉ ይሄዳሉ አክቲቭ ትራንስፖርት ከተጠቀምን ግን ኢነርጂ ያስፈልጋል ምክንያቱም ሁሌ ከሎወር ኮንሰንትሬሽን ወደ ሃየር ኮንሰንትሬሽን ስለሚወስድ ማለት ነው አንዴ ወደ ስዕሉ ልመልሳችሁና እዚህ ጋር እንደምትመለከቱት እዚህ ጋር እንደተነጋገርነው ውሃ አለ ሩት ሄር አለ በኦስሞሲስ አማካኝነት ይጓዛል እዚህ ጋር ፀሐይ አለ ትራንስፓየር ያደርጋል ወይም ከቅጠሉ ላይ ውሃ ይተናል ውሃ በሚተንበት ሰዓት ዛይለም ውስጥ ውሃ አለ ከዚህ የሚመጣለት በትራንስፓይሬሽን ፑል አማካኝነት እየተገፋ ውሃ እንዲጓጓዝ ያደርግልናል እዚህ ጋር ኮሄሽን እና አድሄሽን የሚባል ነገር አለ ባለፈው ነግራችሁ ነበር ዩኒት 1 ላይ ኮሄሽን ከሆነ በውሃ መካከል ያለ ሙቭመንት ነው ውሃ ከውሃ ጋር እየተገፋፋ ሲወጣ ነው አድሄሽን የምንለው ፎርስ ከሆነ ደግሞ በዛይለም ዎልና በውሃ መካከል ያለ እየተገፋፋ መሄድበትን አድሄሽን ብለን እንጠራዋለን አጠቃላይ አፕቴክ ኦፍ ዋተር ይሄን ነው በዋናነት የሚይዘው ሁለተኛው ደግሞ ትራንስሎኬሽን ነው translocation of organic matter or food ቀደም ተናግሬያለሁ translocation ምን እንደሆነ ግን እንየው translocation in plant is a shift or transport of food from the site of synthesis or source which is the leaf to the site of utilization or storage sink which can be either steam or root translocation ማለት shift ወይም transport መጓጓዝ ሲሆን ምግብን ወይም ኦርጋኒክ የሆኑ ነገሮችን ከተመረተበት ቦታ ሳይት ኦፍ ሲንቴሲስ ወይም ከምንጩ ማን ነው ምንጩ ምግብ ቤት ነው የሚመረተው ሊቭ ውስጥ አላለም ከዛ ከሊቭ ወደ ስቶር ወደሚደረግበት ቦታ ወይም የሚጠቀሙበት ቦታ ለአገልግሎትም ሊፈል ለማደግ እኮ ምግብን ይጠቀማሉ ለዛ ሳይት ኦፍ ዩቲላይዜሽን ሊሆን ይችላል አለበለዛ ደግሞ ለመጠራቀም ስቶሬጅ ወይም ሲንክ የት ስቲም ሊሆን ይችላል ሩት ሊሆን ይችላል እንደ የፕላንት አይነት ወይ አገዳ ከሆነ ለምሳሌ ስቲም ይሆናል ቀይ ስር ከሆነ ስር ይሆናል ወደዛ አካባቢ ይሄዱ የሚጠራቀሙበት ፕሮሰስ ነው ግን ይሄ ትራንስሎኬሽን የትራንስፖርቱን ፕሮሰስ ነው ትራንስሎኬሽን occurs through flow ትራንስሎኬሽን የሚከናወነው በፍሎም አማካኝነት ነው ምክንያቱም ቀደም ዛይለም እና ፍሎም ላይ ምን አለን ፍሎም ትራንስፖርት የሚያደርገው ፉድ ነው ብለናል it is an active transport where the living phloem cell use energy obtained by metabolic process ይሄ ፕሮሰስ አንዳንዴ አክቲቭ ትራንስፖርት ነው አክቲቭ ትራንስፖርት ካልን ደግሞ ግዴታ ምንን ይጠቀማል ኢነርጂ ይጠቀማል ከዛ በሜታቦሊክ ፕሮሰስ ምግብን አይደለም ያጓጉዘው ኢነርጂን ከዛው በመጠቀም ካንዱ ወደ አንዱ ያጓጉዝልናል ማለት ነው ሪንጊንግ ኦር ግሪድሊንግ የሚባል ኤክስፐሪመንት አለ መጽሐፋችሁ ላይ ተቀመጠ the ringing or griddling experiment help to identify the food conducting vessel ማን ነው food conducting vessel የሚለውን ያለየንበት እንድንለይ የሚያስችለን ኤክስፐሪመንት ነው the experiment involves removing the ringing of bark with the phloem and the plant is placed in a beaker of water ኤክስፐሪመንቱን እንዴት ነው የምናከናውነው ፕላንቱ ላይ ሁሌ ዛይለም እና ፍሎም የምንለው ፓርት ላይ ዛይለም ወደ ውስጥ ነው እሺ የሚገኘው ፍሎም ደግሞ ወደ ውጪ ምክንያቱም ምግብ ነው የሚይዘው እንስሶች አሁን በብዛት አይታችሁ ከሆነ ማሳ ውስጥ ምናምን ሄደው ይበላሉ ግምጥ ያደርጉታል ያ ግምጥ የሚያደርጉት ፓርቱ ፍሎም የምንላት ፓርት ነው እንጂ ዛይለም የምንለውን ፓርት አይደለምና ይሄንን ፓርት ግርባብ የምንላትን ፓርት እንቆርጠዋለን ከዛ ውሃ ውስጥ እናስቀምጠዋለን xylem will be the only vessel in the griddled area which connects the upper and lower part of the plant እዚህ ጋር end ነው xylem ብቻ ፍሎሙን ቆርጣን አውጥተናል ሶ ምን ኖረን xylem ብቻ ነው የሚኖረን lower እና upperን ለማገናኘት የምንጠቀመው xylem ነው ሶ xylem ውሃን ያጓጉዝልናል ስራውን ይቀጥላል after few days a swelling will be observed in the upper griddled this is due to the accumulation of food material mainly sugar which was translocation from the photosynthesizing leaf toward the root አሁን እዚህ ጋር ምስሉ ላይ እንደምትመለከቱት ይሄ ቅጠል ነው ውሃ ውስጥ ጨምረናል
እዚህ ጋር ቆርጣን አውጥተናል። ቆርጣን ያወጣነው ፓርት ፍሎም የምንላትን ፓርት ነው። ዛይለማ ግን እንዳለች አለች። ውሃ ትራንስፖርት እየሆነ ነው። ከተወሰኑ ቀናቶች በኋላ እዚህ ጋር እብጥ ያለ ፓርት ታያላችሁ። እዚህ ጋር አልነበረም። እዚህ ጋር ግን ማበጥ ጀመረ። ለምን? ቅጠሉ ምግብ ያዘጋጃል፣ ፎቶሲንቴሲስን እያከናወነ ቢኮዝ ውሃ እየሄደለት ነው፣ ፕሮሰሱን ያከናውናል። ከዛ ግን ምግብን ማን ነው ትራንስፖርት የሚያደርገው አልኩኝ? ፍሎም ነው እንጂ ዛይለም ምግብን ማስተላለፍ አይችልም። ምግብ አልተላለፈ። ምግቡ የቱ ጋር ተጠራቅሞ ቀረ? እዚህ ጋር ተጠራቅሞ ቀረ። ወደ ታች ምግብ እየሄደ አይደለም ማለት ነው። the sugar can be sucked with syringe or apparatus and can be confirmed with food test። ይሄንን ሹገር እዚህ ጋር የተጠራቀመውን ፓርት በስሪንጅ ብትወስዱት ወይም ኤፒድ ኢንሴክቶች ናቸው፣ በሱ ሰክ አድርገን ብናወጣው Aphids are soft body insects that use piercing and sucking mouth part to feed on phloem sap። ምግቡን ይሄንን እዚህ ጋር ያለውን እንደ ስሪንጅ የምንጠቀምባቸው ኢንሴክቶች ናቸው። ሪንጊንግ ይሄንን ብታወጡት ፉድ መሆኑን ታውቃላችሁ ማለት ነው። ሶ ይሄ ያበጠው ፓርት ሹገር ነው። ፍሎም ባለመኖሩ ወይም በመቆረጡ ምክንያት ምግቡ ትራንስሎኬት እየሆነ አይደለም፣ ወይም ይሄ ትራንስሎኬሽን የምንለው ፕሮሰስ ቆሟል። ምግብ ወደዚህ የሄደ ትራንስፈር እየሆነ አይደለም። እዚህ ጋር ደግሞ ፕሮሰሳቸውን ለማከናወን ውሃ ለመሳብ ምግብ ያስፈልጋቸዋል። ይሄ አለመኖሩ ጉዳቱን ነው የሚያሳየው። ሶ ይሄ ሪንጊንግ ወይም ግሪድሊንግ የምንለው ኤክስፐሪመንት የሚጠቅመው ፍሎም ፉድን ትራንስሎኬት ማድረግ እንደሚችል ለማሳየት ነው። ሪንጊንግ ዊል ultimately kill the plant because of disruption of food transport through the phloem root die። በፍሎም አማካኝነት ምግብ እየተጓጓዘ አይደለም ወደ ሩቱ። ስለዚህ ሪንጊንግ ፕላንቱ እየሞተ ነው የሚሄደው። ለምን? root dies first because the supply of food to the root is discontinued and the other upper part die። መጀመሪያ ወደ ሩቱ አካባቢ ምግብ እየሄደ ስላልሆነ ሩቱ ይሞታል። ሩቱ ከሞተ ደግሞ ውሃም ምንም የሚስብ ፓርት የለም፣ የላይኛውን ፓርት ይሞታል። ፕላንቱ ስራውን ያቆማል ማለት ነው። ሶ ፍሎም ጠቀሜታ ያለው ፓርት ነው። ለምን? ምግብን ትራንስፖርት ለማድረግ። ይሄንን በማስረጃ ምንን ኤክስፐሪመንት በማየት አወቅን? ሪንጊንግ ኦር ግሪድሊንግ ኤክስፐሪመንትን በዚህ መልኩ አይተናል። እሺ ሌላው ፓርት 2.9 ሪስፖንስ ኢን ፕላንት ወይም ፕላንቶች ሪስፖንስ ሲሰጡ ከመጀመሪያው ጀምሮ ትሮፒዝም እያልን መተናል። ዛሬ እናየዋለን። The most important characteristic of organism is respond to stimulus, that is change in the environment። ዋና አንድ ሊቪንግ ኦርጋኒዝም ነው ከሚያስብለው ነገር ውስጥ አንዱ ኢሪቴቢሊቲ ወይም ይሄ ምላሽ መስጠት፣ ለነገሮች ለሚመጣ መልእክት ሪስፖንስ መስጠት ነው። ሶ ፕላንቶችም የራሳቸው የሆነ ሪስፖንስ አላቸው። ያም ትሮፒዝም the response of plant to stimulus፣ ለስቲሙለስ ሪስፖንስ መስጠት ማለት ነው። You will learn mainly how plants respond to light, water and gravity። ዋናነት የምንመለከተው ፕላንቶች ለላይት፣ ለዋተር፣ ለግራቪቲ የሚሰጡትን ሪስፖንስ ነው። Tropism is bending toward positive response or opposite to negative response to the direction of stimulus። ትሮፒዝም ምላሽ መስጠት ነው ብለናል። ቤንድ የሚያደርገው ወደ ፖዚቲቭ ወደ ሆነው ነው፣ ኔጌቲቭ ወደ ሆነው ደግሞ አዌይ ነው የሚሄደው። እና ትሮፒዝም ሁሌ ዳይሬክሽናል ሙቭመንት ነው፣ አቅጣጫ አለው። ወደ አንድ አቅጣጫ ነው የሚሄደው። ወይ ወደ ላይት የሚሄድ ከሆነ በቃ ፎቶትሮፒዝም ነው፣ ወደ ላይት ነው የሚሄደው። አንዳንድ ነገሮች አሉ ናስቲክ ሙቭመንት የሚባላል። ለዚህ ጋር ልንገራችሁና ናስቲክ ሙቭመንት አንድ ዳይሬክሽናል ነው። ለምሳሌ ሸረሪቶች ድር ምናምን በሚሰሩበት ሰዓት በብዛት አቅጣጫ የላቸውም እና ያንን እንደ ናስቲክ ሙቭመንት ማየት እንችላለን። ትሮፒዝም ግን ሁሌ እንዳትረሱ ምን አይነት ሙቭመንት ነው? ዳይሬክሽናል ነው ወይም አቅጣጫ ያለው ሙቭመንት ነው። በብዛት ደግሞ ወደ ፖዚቲቭ ትዋርድ ይሄዳል፣ ወደ ፖዚቲቭ ይሄዳል። ከኔጌቲቭ ደግሞ አዌይ እየራቀ የሚሄድ ነው። The cause of the response is a unilateral stimulus or coming from one side only። ሪስፖንሱ የሚመጣ ከአንድ ሳይድ only ነው which cause unequal production or disruption of growth hormone resulting on unequal growth። ሆርሞኖች አሉ የፕላንቶች የተለያዩ፣ በእነሱ ምክንያት የሆነ ዩኒላተራል የሆነ ወደ አንድ አቅጣጫ የሚሄድ እኩል ያልሆነ ግሮዝ ነው ሊፈጠር የሚችለው፣ ወይም እንደዛ አይነት ሪስፖንስ ነው የሚሰጡት። እሱን በቀጣይ እናየዋለን። This means one side grows more or less than the other side and this result in bending toward or away from the stimulus። ይሄ
እኩል ያልሆነ እድገት በመኖሩ ምክንያት ወደ አንድ አቅጣጫ እንዲሄድ ያደርጋል። ወይ ወደ ላይ ብቻ እንዲያድግ ያደርጋል፣ ወይ ጎንበስ እንዲል ያደርጋል፣ ወይ ከስቲሙለሱ አዌይ መሄድ ካለበት አዌይ እንዲሄድ ያደርጋል። ይሄ አኒኳል የሆነ ግሮዝ በመፈጠሩ ምክንያት ነው። ይሄ ደግሞ የሚሆነው በሆርሞኖቹ አማካኝነት ነው ማለት ነው። ትሮፒዝም is exhibited by the shoot and root of plant due to unequal concentration of growth hormone, commonly auxin. ትሮፒዝም ኤግዚቢት የሚያደርገው ወይ የሹቱን ወይ የሩቱን ግሮዝ ነው። ግን አኒኳል የሆነ ኮንሰንትሬሽን ስላለ ወደ አንዱ አቅጣጫ እንዲሄድ ያደርጋል። አንዳንዴ አሁን ፎቶትሮፒዝም ከሆነ ያየናል ነው ላይት ነው፣ ሹቱ ብቻ ወደ ላይ ይሄዳል፣ ሩቱ ግን አዌይ ነው፣ ይቃረናል። ኢኳል የሆነ ሪስፖንስ አይደለም የሚሰጡት ማለት ነው። ኦክሲን ምንድነው? ኦክሲን ማለት ሲተነተን ኢንዶል አሴቲክ አሲድ ወይም IAA ብለን እንጠራዋለን። is plant growth hormone የፕላንቶች ግሮዝ ሆርሞን ነው። ለግሮዝ ሆርሞን ለማደግ የሚጠቀሙበት ሆርሞን ነው። it is produced at the tip of shoot and root በብዛት ለግሮዝ የምንጠቀምበት ስለሆነ የሚገኘው ቲፕ ወይም ጫፍ ፓርት የሩቱ ጫፍ የሹቱ ጫፍ አካባቢ ነው የሚገኘው። it is transported to the region of active growth and affect cell elongation. Shoot and root respond differently to different toxin concentration. ወደ አክቲቭ ግሮዝ እንዲፈጠር ነው የሚያደርገው። ቲፕ ላይ በመገኘት ሹቱ በደንብ እንዲያድግ ያደርገዋል። ሩቱን ግን ብዙም እንዲያድግ አያደርገውም። ዳይሬክት ላይ አይደለም የሚሰሩት። አንዱ ሲያድግ አንዱ ግን ኢንሂቢት እያደረገው ነው የሚመጣው ማለት ነው። The graph show that auxin concentration that promotes shoot growth inhibits root growth. It responds differently in different auxin concentration. በዚህ ኦክሲን ኮንሰንትሬሽኑን በምትመለከቱ ሰዓት ሩቱ እዚጋ ትንሽ ያድግና ከዛ ግን እየቀነሰ ነው የሚመጣው። ሹቱን በምንመለከትበት ሰዓት ግን በጣም እንዲያድግ ነው የሚያደርገው። ኢኳሊ እንዲሆን አይደለም የሚያደርገው ይሄ ሆርሞን ማለት ነው። ሩት requires minimum oxin ብዙም ኦክሲን አይፈልግም ሩት which is about 10 up to 4 per ppm and such concentration has no effect on the shoot growth. በጣም ትንሽ የሆነ ከ10 እስከ 4 የሚሆን ነው የሚፈልገው። ይሄንን ስለሚፈልግ ደግሞ ሹቱ ላይ ብዙም ኢፌክት አይኖረውም። ሹቱ በደንብ እንዲያድግ ያደርጋል። on the shoot growth how shoot and root respond to unilateral light ለሚመጣው ላይት አማካኝነት የተለየ የሆነ ሪስፖንስ እንዲሰጥ ነው የሚያደርግልን ማለት ነው። as a result of unilateral light auxin moves from illuminated side to shaded side cause more growth by cell elongation. Then the illuminated side as a result should bend toward light. ይላችሁ እንዴት ነው መሰላችሁ? አሁን ፀሐይ ይወጣል ፕላንቱ ላይ። ፀሐይ በሚወጣበት ሰዓት ኦክሲን የምንለው በውስጡ ወደ ሼድድ ወደ ሆነው ሳይድ መጠጋት ይፈልጋል። የፀሐይ ብርሃን ያለበትን አይፈልግም። ኦክሲን ውስጥ ያሉ ነገሮች ሼድድ ወደ ሆነው ፓርት ይሄዳሉ። ሼድድ ወደ ሆነው ፓርት ሲሄዱ ደግሞ በጣም እንዲያድግ ያደርጋል። ኦክሲን ምን አይነት ሆርሞን ነው አልኳችሁ? ግሮዝ ሆርሞን ወይም ለፕላንቶች እድገት እንዲያድጉ የሚያደርግ ሆርሞን ነው። የፀሐይ ብርሃን በሚነካው ሰዓት ከሼድድ ወደ ሼድድ ወይም ጥላ ወደ ሆነው ፓርት ይጓዛል። እዛ ጋር በሚጓዝበት ሰዓት አንሼድዱ ቀጠን ይልና እዚህ ጋር እብጥ ያለ ሳይድ አለ። እዚህ ጋር ብርሃን ያለበት ሳይድ ነው፣ እዚህ ጋር ደግሞ ሼድድ የሆነ ሳይድ ነው። እዚህ ጋር እብጥ እንዲል ያደርጋል። በጣም እያበጠ ሲሄድ ደግሞ ቤንድ እንዲያደርግ ወይም እንዲታጠፍ ያደርጋል። ከዛ ሹቱ እንደዚህ የታጠፈ ስትራክቸር ይኖራል። የታጠፈ ስትራክቸር ካለው ቤንድ ሆነና ምን ሆነ እንላለን? ፎቶትሮፒክ ወይም ደግሞ ወደ ላይት ቤንድ አደረገ ብለን እንጠራለን ማለት ነው። እዚህ ጋር በደንብ ልድገምላችሁ። ፕላንቱ የፀሐይ ብርሃን በሚያገኝበት ሰዓት ቲፕ አካባቢ ይሄ ጫፍ አካባቢ ኦክሲኖች አሉ። ኦክሲኑ ደግሞ የፀሐይ ብርሃንን አይፈልግም። ወዴት ይሄዳል? ወደ ሼድድ ሳይድ። እዚህ ጋር ፀሐይ ብርሃን ያለ ሳይድ አለ፣ እዚህ ጋር ደግሞ ሼድድ የሆነ። እዚህ አካባቢ በጣም ኦክሲን ይከማቻል። ኦክሲኑ ሲከማች ደግሞ በጣም ያድጋል። ባደገ ሰዓት ደግሞ እጥፍ ይላል። እንደውም ረጅም ሰው ዝም ብሎ እየረዘመ በሚሄድበት ሰዓት የሆነ ሰዓት ጎበጥ ይላል እኮ ይሄ ልጅ ጎበጠ ምናምን እንላለን። ለምንድነው? በጣም ከረዘም ቤንድ ወደ ማድረግ ወደ መታጠፍ ነው የሚሄደው። እዚህ ጋርም እንደዛ ነው የሚሰራው። ላይቱ ሼድድ ወደ ሆነበት ፓርት በጣም ሲበዛ ቤንድ ያደርጋል። ሩቱ ጋር እንደዛው
ቤንድ ነው የሚያደርገው እየታጠፈ ወደ ስር መሄድ እንዲችል ያስችላል ሹቱም ወደ ላይት መሄድ እንዲችል ያስችላል በዚህ ዌይ ነው እንዲ በተቃረነ ዌይ ነው ፎቶትሮፒዝም የሚኖረው ወይም ለነገሮች ምላሽ መስጠት የሚኖረው ማለት ነው so as a result a unilateral light oxygen move from illuminated side to shaded side ቀደም እንደተናገርኩት cause more growth by cell elongation በጣም እንዲያደርግ ያደርጋል ከዛ ምን ይፈጠራል then the illuminated side as a result ምን shoot bend toward light ወደ ላይት ሹቱ መታጠፍ ይጀምራል አሁን ቅጠሎችን ዝም ብላችሁ አይታችሁ ከሆነ እስቲ አንተን መስኮት ጋር አስቀምጣቸው የፀሐይ ብርሃን ወዳለበት አቅጣጫ ጥፍ ይያሉ ነው የሚሄዱት it means time more oxygen the shaded part of the root inhibits cell elongation as compared to the illuminated side that the root bend away from light shaded የሆነው ፓርት ኢንሂቢት ያደረገው ስለሆነ የሚመጣው እዚህ አካባቢ ወደ ሩቱ ቤንድ ያደረገ ወደ ስር በደንብ መሄድ ወይም away from ከሰንላይት away from የሆነ አሁን ፎቶትሮፒዝም ላይ ሩት ኔጌቲቭሊ ነው የሚሄነው ወይም ለአሁን ሩት ፀሐይ ብርሃን ምንም አይሰራለትም away እንዲሄድ በዚህ ምክንያት ያስችላል ማለት ነው ሼድድ አካባቢ እንደዚህ ያደገ ሲመጣ እየታጠፈ ይመጣል ማለት ነው ሶ ይሄን እንትኑን እንዳራሱ የፀሐይ ብርሃን በመኖሩ ምክንያት ኦክሲጅን ወደ ሼድድ ፓርቱ ይከማቻል ሼድድ ፓርቱ ጋር በመከማቸቱ ምክንያት በጣም ያድጋል በጣም ሲያድግ እጥፍ ይላል ከዛ ወደ ላይት ሄደን እንላለን ሩቱ ጋር ደግሞ away from light ሄደን እንላለን እንዳትረሱ እሺ ፎቶትሮፒዝም ምንድነው ፎቶትሮፒዝም ፎቶ ማለት ላይት እንደሆነ እንዳራሱ ትሮፒዝም ደግሞ ሪስፖንስ ወይ ምላሽ መስጠት ነው is a plant response to light mainly exhibited by the shoot የፕላንቶች ሪስፖንስ ለላይት የሚሰጡት ሪስፖንስ ነው ኤግዚቢትድ የሚሆነው ደግሞ በብዛት በምንድነው ሹት ነው ምክንያቱም ቅጠል ነው የፀሐይ ብርሃንን የሚፈልገው ፎቶሲንቴሲስ ለማከናወን ምን አለን ሰንላይትን ተጠቅመን ነው ላይት ወደ ኬሚካል ኢነርጂ የሚለወጠው አላለም ለዛ ሹቱ ነው ሪስፖንስ የሚሰጠው the tip of plant shoot bend towards the side where there is sunlight that shoot positively phototropic በዚህ ምክንያት ሹት ምንድነው ማለት ነው positively phototropic ነው ብለን እንጠራዋለን the earliest experiment on phototropism was concluded by Charles Darwin father of evolution የምንለው Charles Darwin ነው የፎቶትሮፒዝምን ኤክስፐሪመንት የሰራው he noticed that if the light is shown on the coptile ወይም ይሄ አዲስ ፕላንት ማለት ነው shoot tip of young seedling ፀሐይ ብርሃን በሚያገኝበት ሰዓት እዚህ ጋር ያው 5 ሲዶችን አስቀምጧል መጀመሪያ the shoot bend or curve grows toward the light in seedling 1 and particularly in seedling 4 the bending didn't occur in the tip itself but in the elongation part just below እዚህ ጋር ሲድሊንግ 1 እና 5ን በመተመለከቱበት ሰዓት ሹቱ ወይም ከላይ ያለው ሲስተም ወደ ፀሐይ ብርሃኑ ምን አድርጓል ታጥፏል ወይም ቤንድ አድርጓል ምክንያቱም ቅድም የነገርኳችሁ ነው ኦክሲጅን ስላለ የፀሐይ ብርሃን በሚነካው ሰዓት ኦክሲጅኑ ወደ ሼድድ ፓርቱ ጥላ ወደ ሆነው ፓርት ይሄዳል ወደዛ ፓርት በመሄድበት ሰዓት ፕላንቱ ምን እንዲሆን ያደርጋል በጣም እንዲያድግ ያደርጋል ምክንያቱም ኦክሲጅን ግሮዝ ሆርሞን ነው ካደገ ደግሞ እየጎበጠ ወይም እየታጠፈ ይመጣል ሲድሊንግ 1 እና 4 ላይ የምናየው እሱን ነው እዚህ ጋር አሁን ጥቁር ነገር ይታያችኋል ወይም በፕላስተር ሸፍነውታል ቲፑን ወይም ጫፉን አይደለም የሸፈኑት እዚህ አካባቢ ብዙ ኦክሲጅን የለም እዚህ ጋር መሸፈኑ ይሄን ያህል ኢፌክት አላመጣም ማለት ነው ሁለተኛው when the tip is removed in seedling 2 or covered opaque foil in seedling 3 the shoot could no longer bend towards the light እዚህ ጋር ምን ቲፕ ምንለውን ፓርት ቆርጠውታል ኦክሲጅን ደግሞ የት ነው የሚገኘው ብለናል ቲፕ ፓርት ነው የሚገኘው ቲፕ ፓርት ካለ ነው ፕላንቱ ያደገ ቤንድ ማድረግ የሚችለው ሲድሊንግ 3 ላይ ደግሞ በጥቁር ፕላስተር ለጥፈውታል በመለጠፋቸው ምክንያት ወደ ሰንላይቱ ምን ማድረግ አልቻለም ሲድሊንግ 2 እና ሲድሊንግ 3 ቤንድ ማድረግ አልቻለም ለምን ኦክሲጅን የለማ እዚህ ጋር ተቆርጧል እዚህ ጋር ደግሞ ተሸፍኗል ሶስተኛው covering the lower shoot part ወይም seedling 5 ላይ እዚህ ጋር ማድረጋቸው ለውጥ አላመጣም ምክንያቱም ኦክሲጅን ያለው ቲፕ ፓርት ላይ ነው እዚህ ጋር ስላላረጉት ቤንድ ማድረግ ይችላል ሶ ፎቶትሮፒዝም ማለት ለፀሐይ ብርሃን የሚሰጥ ሪስፖንስ ነው
ይሄን ሪስፖንስ ደግሞ ፖዚቲቭሊ ማድረግ የሚችለው ሹት ነው ፖዚቲቭሊ ፎቶትሮፒዝም የምንለው። ምን ኤክስፐሪመንት ናየን? ይሄው ድሮዊንግ ኤክስፐሪመንት የሰራውን ሲድሊንግ 1 2 3 4 5 አለ። ኦክሲኒየም ግሮዝ ሆርሞን ከሚያመጣው ኢፌክት አንጻር በዚህ አማካኝነት ፕላንቶች ቤንድ ያደርጋሉ። ግን ኦክሲኑ ከሌለ ምንም ለውጥ የለውም። ሲድሊንግ 2 እና 3 እንደምታዩት እዚህ ጋር ተለጥፏል፣ እዚህ ጋር ደግሞ ሪሙቭ ተደርጓል። ይሄ የድሮዊንግ ኤክስፐሪመንት ነው። Based on this experiment, drawing concludes that some influence is transmitted from the tip to the more basal region of the shoot, thereby regulating growth and inducing curvature or bending. ምን ደመደመ ዳርዊን ከዚህ ተነስቶ ይሄ ቲፕ ምንለው ፓርት መኖሩ በደንብ ግሮ እንዲያደርግና ቤንድ ማድረግ እንዲያይችል የሚያስችለው ቲፕ ምንለው ፓርት ውስጥ ኦክሲን መኖሩ ነው እንጂ እንዲህ ዝም ብለን እሱን ኮንትሮል ካደረግነው ወደ ሹቱ ወደ ላይ ቤንድ አያደርግም ማለት ነው። ሶ ዘ ፋይቶ ሆርሞን ማለት ፕላንት ሆርሞን ማለት ነው። ኦክሲን that will be distributed more on the tip side. ኦክሲን የምንለው ፓርት በደንብ ያለው የት ነው ማለት ነው? ቲፕ ሳይድ ላይ ነው። opposite to light. This cause more growth on the shaded side and covering will occur toward light. ይሄ ኦክሲን በደንብ የት ይገኛል? ቲፕ አካባቢ። ግን ከላይቱ ላይ ምንድነው? ተቃራኒ ነው። ሁሌ ምን አልኳችሁ? የፀሐይ ብርሃን በሚነካው ሰዓት ወደ ሼድድ ሳይድ ነው የሚሄደው፣ ወደ ጥላው ይከማቻል። እዛ ጋር በሚከማችበት ሰዓት በደንብ ያድጋል። በደንብ ሲያድግ ደግሞ ምን እንዲሆን? እጥፍ እንዲል ያስችላል። እጥፍ ማድረጉ ፎቶትሮፒዝም ነው የምንለው፣ ወይም ወደ ሹት መሄድ እንዲችል ያስችለናል። እዚህ ጋር ትንሽ ለየት ያለ ሀሳብ ነው። በደንብ ቀስ ብላችሁ ደግማችሁ ስሙት። እሺ፣ ሁለተኛው ሃይድሮትሮፒዝም ነው። ሃይድሮ ዋተር ነው። ይሄ ደግሞ ለዋተር የሚሰጥ ሪስፖንስ ነው። ሃይድሮትሮፒዝም the survival of terrestrial plant depend on the capacity of root to obtain water and nutrient from the soil. በምድር ላይ የሚኖሩ ፕላንቶች በዋናነት የመኖራቸው ሚስጥር ሩቱ በደንብ ውሃንና ሚኒራልን አብዞርብ ማድረግ መቻሉ ነው። root search for and grow toward water because it is need for photosynthesis. ፎቶሲንቴሲስ ላይ ውሃን ተጠቅመን የለ ሩቱ በጣም ውሃን ሰርች ያደርጋል፣ ስር ይሰዳል ወደ ታች and support cell structure makes them turgid and strong. by the way ውሃ በደንብ ሩቱ መሳቡ ለፎቶሲንቴሲስ ብቻ ሳይሆን ኢሬክት ሆኖና ቀጥ ብሎ መቆም እንዲችል የሚያስችለው ራሱ ቅርጹን ይዞ ውሃ መሞላቱ ነው። ለምሳሌ እንትን ፊኛ አምጥታችሁ እንዲባዶ ቢሆንና ውሃ ሲኖረው የሆነ የራሱ የሆነ ቅርጽ ይኖረዋል። ሩቱም እንደዛ ውሃ ሲኖረው ቀጥ ብሎ መቆም እንዲችል ፕላንቱን ያስችላል። ሃይድሮትሮፒዝም exhibited by root is biologically important for the survival of plant. ሃይድሮትሮፒዝም ፖዚቲቭሊ የሚሆነው ለሩት ነው። ምክንያቱም ውሃ ወዳለበት አቅጣጫ ሩት ነው እየፈለገ የሚሄደው። ይሄ ደግሞ ለፕላንቶች በጣም ጠቃሚ ነው፣ መኖርም እንዲችላቸዋል። ከዛ ደግሞ በፕላንቶች ምክንያት እኛም እንጠቀማለን። መጀመሪያ ፎቶትሮፒዝም ለላይት ያለውን ሪስፖንስ ከኦክሲን አንጻር በደንብ አየን። ሃይድሮትሮፒዝም ደግሞ የውሃ ነው። ምን አይነት ነው? ከስር ሩቱን በመጠቀም ሩት ሰርች በማድረግ ውሃ ነው። እዚህ ጋር ማን ነው? ሹት ነው ሩት ነው ፖዚቲቭሊ ለሃይድሮትሮፒዝም ካልን ሩት ፖዚቲቭሊ ቱ ሃይድሮትሮፒዝም ነው። ሹት ግን ኔጌቲቭሊ ነው። ሹት ወደ ላይ ነው እንጂ ማደግ የሚፈልገው ወደ ፀሐይ ብርሃን ወደ ታች ስላልሆነ ማለት ነው። እሺ፣ ሶስተኛው ደግሞ ጂኦትሮፒዝም ነው። ጂኦግራቪቲ ከሚለው አንጻር ይዩት። the seed embryo that develop into a seedling form root from the radicle and shoots from plumule. seed embryo ላይ germination ላይ ስናይ ምን አለን? ወደ seedling ወይም ወደ አዲስ ፕላንት ካደጉ በኋላ ከራዲክል ወደ ሩት ይለወጣል። plumule ደግሞ ወደ ሹት ይለወጣል። ይሄ ራዲክሉ ከስር ግራቪቲን ወይም ስሩን በደንብ መያዝ አለበት። the most fascinating phenomena are how the seedling stand erect. this is a result of a response of geotropism. ሲድሊንጉ ቀጥ ብሎ ወደ ላይና ወደ ታች የሚያድግበት ምክንያት ከግራቪቲ አንጻር ነው፣ ወይም በጂኦትሮፒዝም አማካኝነት ነው። the root progressively bend downward while the shoot bend upward until roots and shoot system orient itself upright position. የራሳቸውን ቀጥ ያለ ፖዚሽን እስኪመሰርቱ ድረስ ቅጠሉ ዝም ብሎ ወደ ላይ ማደጉን ይቀጥላል። ስሩም ወደ ታች ስር መስደዱን ይቀጥላል። የራሳቸው ኢሬክት የሆነ ሼፕ እስኪኖራቸው። እዚህ ጋር ያው ፖዚቲቭሊ ኔጌቲቭሊ ያዙ። ሩት ፖዚቲቭሊ ጂኦትሮፒዝም ነው።
ምክንያቱም ወደ ስር በጣም ነው መሄድ የሚፈልገው። ሹት ደግሞ ኔጌቲቭ ቱ ጂኦትሮፒዝም ነው። አሁን እዚህ ጋር ምን አለ? A horizontally placed seedling respond to gravity in root is positively geotropic and shoot negatively geotropic። ዝም ብላችሁ አሁን እንደዚህ ቅጠሉን ወደ ታች ብታስተኙት ማለት ነው ሩቱ እንደምታዩት ፖዚቲቭሊ ወደ ታች በደንብ እያደገ ነው የሚመጣው። ግንዱ ግን ይቃወማል። እንደዚህ ቀጥ አሁን እኮ ዝም ብላችሁ የሆነ ነገር መሬት ላይ አስተኝታችሁ ብታስቀምጡት እንደዛው እንደተቀመጠ ነው የምታገኙት። ለቅጠሎች ሲሆን ግን እንደዛ አይደለም። ቅጠል ግዴታ ሹቱ ፀሐይ ብርሃንን ማግኘት ስላለበት እንደዚህ ምስሉ ላይ እንደምትመለከቱት ወደ ላይ ይሄዳል። ሩቱ ደግሞ እንደዚህ ወደ ታች ይሄዳል። ለዚህ ነው ይሄ ፖዚቲቭሊ ነው ያልኳችሁ፣ ይሄ ኔጌቲቭሊ ነው ያልኳችሁ ማለት ነው። የግራቪቲን ኢፌክት ያው በዚህ ማየት ትችላላችሁ። እዚህ ጋር ግን የግራቪቲን ኢፌክት እንትን ለመጣረር የተፈጠረ ኤክስፐሪመንት አለ። The effect of gravity in horizontally placed seedling can be overcome by clinostat. clinostat በምንለው መሳሪያ የግራቪቲን ኢፌክት ማስቆም እንችላለን። ማለት ፕላንትን ሆሪዞንታሊ አጋድመን አስቀምጠነው ሹቱ ወደ ላይ እንዳይል ሩቱም ወደ ታች እንዳይል ክሊኖስታት የምንለውን መሳሪያ በመጠቀም ማስቆም ይቻላል። A seedling fixed horizontally in rotating clinostat grows straight because the rotation overcome the gravity acts equally for all sides. ኢፌክት ኦፍ ግራቪቲን መቋቋም ይችላል። ምክንያቱም እንዴት ነው? ይሄ ክሊኖስታት የምንለው መሳሪያ ይሽከረከራል፣ ሮቴት ያደርጋል። ሮቴት በሚያደርግበት ሰዓት የግራቪቲን ኢፌክት ሙሉ ለሙሉ እንዲተው ያደርገውና ፕላንቱ ቀጥ ነው የሚለው። ስሩም እንደዚህ ወደ ታች አይሄድም፣ ይሄ ግንዱም ወደ ላይ አይሄድም። እንደዚህ ቀጥ ያለ ሮቴት እያደረገ ነው የሚሽከረከረው። የግራቪቲን ኢፌክት ዲስኳሊፋይድ ያደርገውና ይሄ ክሊኖስታት የምንለው አፕሊኬሽን እንዲቀጥ ብሎ እያደገ እንዲቀመጥ ያድጋል። ነገር ግን አሁን ለምሳሌ ይሄ ክሊኖስታቱ ባይኖርና ይሄን ፕላንት ዝም ብላችሁ መሬት ላይ ብታስቀምጡት እንዴት ነው የሚሆነው? እንደዚህ ነው። በግራቪቲ አማካኝነት ሩቱ ወደ ታች ይሆናል፣ ፖዚቲቭሊ ነው የሚሆነው። ሹቱ ግን ኔጌቲቭሊ ጂኦትሮፒክ ስለሆነ ወደ ላይ ነበር የሚያድገው። ይሄን ኢፌክት ግን እንዳይሆን ለማድረግ ከተፈለገ ክሊኖስታት የምንለውን ነገር ወይም አፕሊኬሽን በመጠቀም እንደዚህ ሮቴት በሚያደርግበት ሰዓት ይሄ ወደ ላይም አይልም፣ ይሄም ወደ ታች አይልም። አፕሬክት ቀጥ እንዳለ መጠቀም ይቻላል። ይሄም አንዱ ኢፌክት ነው። እነኚህን ኤክስፐሪመንቶች እንደ ቀልድ አትያቸው፣ በደንብ ተመልከቷቸው። እሺ 2.10 ሜዲሲናል ፕላንት የምንላቸው ወይም ፕላንቶች ያው መድኃኒት ናቸው። መድኃኒት የሚሰራው በብዛት ከፕላንቶች እንደሆነ ታውቃላችሁ። ሜዲሲናል ፕላንት ኢዝ ኤኒ ፕላንት which in one or more of its organ contain substance that can be used for therapeutic purpose or which are precursors for the synthesis of useful drug. medicinal plant የምንለው ማንኛውም ፕላንት ሊሆን ይችላል። ከፕላንቱ አንዱ አካል ለሰው ፈዋሽ ከሆነ መድኃኒት የሚሰጥ ከሆነ ሜዲሲናል ፕላንት ብለን እንጠራዋለን። More than 60% of the total world population depend on traditionally or locally available plant medicine. በብዛት ከ60% በላይ የሚሆነው የዓለማችን ህዝብ እነኚህን ፕላንቶች ትራዲሽናል ወይም ሎካሊ ይጠቀማል። For their health care according to WHO ወይም WHO 3.5 billion people in developing country including ኢትዮጵያ ምንን ይጠቀማል? ይሄንን በሜዲሲናል ፕላንትን ሎካል ወይም ትራዲሽናል ይጠቀማል። በእርግጥ ሜዲሲናል ፕላንትን መጠቀም ጥሩ ነው። እኛም በባህላችን ምች መድኃኒት፣ ኮሶ የተለያየ ፕላንት እንጠቀማለን። ነገር ግን ችግሩ ምንድነው? ዶዜጅ ወይም መጠኑን አለማወቅ ነው። ከመጠን በላይ ሲሆን ያው ማርም ሲበዛ ይመራል አይደለም የሚባለው፣ ብዙ ሲሆን ጉዳት ያመጣል። ግን አሁን በስርዓት ፋብሪካ ገብቶ የተሰራ ነገር ዶዜጅ ስላለው እሱን ብንጠቀም ጥሩ ነው። ግን አበሻ መድኃኒት ጥሩ አይደለም እያልኩኝ አይደለም፣ በጣም ጥሩ ነው። እሺ እዚህ ጋር ቴብል አለ። ይሄ ቴብል ምንድነው? ወደ 14 የኢትዮጵያ መድኃኒቶች ነው የተቀመጡት። ያው እያንዳንዱን አላነብላችሁም፣ እዩት ግን ዝንጅብል፣ ጤና አዳም፣ የኮሶ ዛፍ፣ ጥቁር አዝሙድ፣ ዳማከሴ አወሳሰዳቸው ለምን እንደሚጠቅሙ ነው። አንብቡት። ጠቃሚ ይሄን ያህል ጠቃሚ ነገር አይደለም፣ የምታውቁት ነው። ግን ብታነቡት አይከፋም። ተመልከቱት፣ እንዳትረሱት። እሺ
ሌላው renewed ኢትዮጵያን ባዮሎጂስት ነው እሱም ፕሮፌሰር ሰብስቤ ደምሰው ነው ሰብስቤ ደምሰው is a professor of plant systematics and biodiversity at አዲስ አበባ ዩኒቨርሲቲ executive director of ጉለሌ ቦታኒክ ጋርደን ሰብስቤ ደምሰው ፕሮፌሰር ናቸው ፕላንትና ባዮዳይቨርሲቲ ላይ በጣም የሰሩ ናቸው እንዲሁም በአዲስ አበባ ዩኒቨርሲቲ ጉለሌ ቦታኒክ ጋርደን ዳይሬክተር ናቸው እዚህ ጋር የምትመለከቱት ናቸው ፕሮፌሰር ሰብስቤ ደምሰው he is a leading Ethiopian botanical scientist የኢትዮጵያ botanical scientist ማለት ስለ ፕላንት የሚያጠና and he has been elected as a foreign member of the Royal Society in London for his work on promoting Ethiopian biodiversity. Foreign member Royal Society በለንደን በተካሄደው ላይ ተመርጦ ፕሮሞት አድርጓል ስለ ኢትዮጵያ ባዮዳይቨርሲቲ he is the first sub-Saharan African scientist to be elected in the society's 357 year history በታሪክ በኢትዮጵያ ሳይሆን በሰብ ሰሃራ ታሪክ ከ357 ዓመት በኋላ ለመጀመሪያ ጊዜ ለዚህ ሶሳይቲ ኢሌክት የተደረገ ሰው ነው በጣም ባዮዳይቨርሲቲ ላይ ፕላንት ላይ ያጠና ትልቅ ፕሮፌሰር ነው Professor ሰብስቤ was awarded the Cartocrass Medal for Excellence in Tropical Botany by the Smithsonian National Museum of Natural History የተለያዩ አዋርዶችን ተሸልሟል ከዛ ውስጥም ይሄንን ኤክሰለንስ in Smithsonian National Museum መውሰድ ችሏል he also awarded the New International of Medal በ2016 ለተሰጠው New International Medalም አሸናፊ ነው በመጨረሻም he is the leadership of Ethiopian Flora Project and Ethiopian National Herbarium at አዲስ አበባ ዩኒቨርሲቲ የኢትዮጵያን ፍሎራ ፕሮጀክት ሊደርሺፕ ነው እንዲሁም ናቹራል ሄርባሪየም ኦፍ አዲስ አበባ ዩኒቨርሲቲ ሊደር ነው ያው እዚህ ጋር ማወቅ ያለባችሁ የወሰደውን አዋርድ ምን እንደተሸለመ ከሰብሳራ አፍሪካ ከ357 ዓመት በኋላ በዛ ዘርፍ ኢሌክት እንደተደረገ ስለ ፕሮፌሰር ሰብስቤ ደምሰው ማወቅ አለባችሁ እዚህ ጋር ያመጡት አይ ቲንክ ስለ ፕላንት ነው ይሄ ዩኒት እንዳለ የሚያወራው እሱ ደግሞ ቦታኒካል ወይም ስለ ፕላንት ከሚያጠኑ ሰዎች አንዱ ወይም ሪኒውድ ከሆነ ባዮሎጂስት ውስጥ አንዱ ስለሆነ ነው እንግዲህ ይሄ ዩኒት ይህንን ይመስል ነበር ባጭሩ ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ምንም የሚከብድ ነገር የለውም ቀለል አድርጋችሁ እዩት ስላዳመጣችሁኝ በጣም አመሰግናለሁ